ሴልስ አቲቲዩድ በጣም ኢምፖርታንት ነው። በጣም ጠቃሚ የሴልስ ፓርት ነው። ሴልስ ላይ ስኬታማ የሚያደርገን አቲቲዩዳችን ነው። እዚህ ላይ እንደምታዩት keep yourself cheerful and goal oriented. Sales success is how much percent, guys? 80% attitude and only 20% is skill and knowledge. ስለዚህ አንድ ሰው በሽያጭ ስራ ውስጥ በቢዝነስ ውስጥ ስኬታማ መሆን የሚችለው በዋናነት በስብዕናው ነው ማለት ነው። በምኑ ነው? በስብዕናው። እዛ ላይ በደንብ የሰራ ሰው በደንብ አስፈላጊ የሆነው ስብዕና ያለው ሰው በሴልስ በቢዝነስ ዓለም ውስጥ ስኬታማ መሆን ይችላል። ሰው ሁሌ መጠየቅ ያለብን ነገር አሳሰቤ እንዴት ነው? ዕውቀቴ እንዴት ነው? አይደለም። ልምዴ እንዴት ነው? አይደለም። ሌሎች ነገሮች አይደለም። ዋናው ማየት ያለብን እንዴት ነው የማስበው? እንዴት ነው ነገሮችን የምመለከተው? ስለ ነገሮች ስለ ዓለም ያለኝ አመለካከት ትክክለኛ ነው ወይስ የተዛባ ነው? ያ በጣም ወሳኝ ነው። እጅግ በጣም ወሳኝ ነው። ያ ነው የስኬታችንን 80% የሚወስነው። ኦኬ 80% ስኬታችን የሚወሰነው አእምሮአችን ውስጥ ባለው አስተሳሰብ ነው። ብዙ ሰው የሚሸነፈው ገና ከአእምሮ ነው። ገና ወደ ገበያ ወጥቶ ፕሮዳክቱን ሸጦ ደንበኞችን አነጋግሮ አይደለም ሽንፈት የሚገጥመው። መጀመሪያ የት ነው የሚገጥመው? ጭንቅላት ውስጥ ነው። ኦኬ ጭንቅላት ውስጥ መጀመሪያ ገና ወደ ገበያ ሳይወጣ ገና ይሄን ነገር አልሸጠውም፣ ይሄ ቢዝነስ የሚሆን አይመስለኝም ይላል። ይሄ ነገር የሚሳካ አይመስለኝም፣ በዚህ መንገድ ውጤታማ አልሆንም የሚል አሳሰብ ይኖረዋል። ከዛስ ባሻገር ምንድነው? እኔን ከሰዎች ጋር ስተያይ እኔ ያነስኩ ነኝ ብሎ ያስባል። ይሄም አንዱ በቢዝነስ ውስጥ በሴልስ ውስጥ ውጤታማ እንዳንሆን የሚያደርገን ስብዕና ነው። ሌላው ነገር ችግሮች ሲመጡ የተዛባ አቲቲዩድ ያለው ሰው ችግሮቹን አግዝፎ ያይና ወደፊት መራመዱን ያቆማል። የትኛው ነው የሚያገዝፈው? መጀመሪያ ችግሩን ያገዝፈዋል፣ ትልቅ ያደርገዋል። ስለዚህ ወደዛ መሄድ እንደማይችል ችግሩ እንቅፋቱ ትልቅ እንደሆነ ከሱ አቅም በላይ እንደሆነ ያስባል። አቲቲዩድ የሌለው ቢዝነስ ማን ኦር ሴልስ ፐርሰን ሁልጊዜም ቢሆን ውጫዊ ነገሮች እሱ ላይ ተጽዕኖ እንደሚያደርጉበት ነው የሚያስበው። እነማን? ውጫዊ ያሉ ነገሮች፣ አየር ንብረቱ ሊሆን ይችላል፣ የፖለቲካ ሁኔታ ሊሆን ይችላል፣ የኢኮኖሚ ሁኔታ ሊሆን ይችላል፣ ኮቪድ ሊሆን ይችላል። እያንዳንዱ ውጫዊ ያለው ነገር እሱ ቢዝነስ ላይ ተጽዕኖ እንደሚያሳድርበት ያንን ተጽዕኖ ተቋቁሞ መራመድ እንደማይችል ስለሚያስብ ሁሌ ምን በማድረግ ነው ጊዜውን የሚያሳልፈው? በማሳበብ ነው። ሁሌ በማዘን ነው ጊዜውን የሚያሳልፈው። ስለዚህ ምን ያስፈልገናል ማለት ነው? the right attitude guys። ምን ያስፈልገናል? the right attitude። ትክክለኛ የሆነ ስብዕና አመለካከት ለቢዝነስ ለሴልስ ስኬት በጣም አስፈላጊ ነው። ሌላው ሰዎች ትክክለኛ የሆነ የራስ መተማመን አይኖራቸውም። በቢዝነስ ዓለም ውስጥ ሲገቡ የራስ መተማመናቸው የወረደ ነው። አቅም እንዳላቸው ቢዝነስ መስራት እንደሚችሉ ማደግ እንደሚችሉ አያስቡም። ስለዚህ ምን ይፈጠራል? በዛ ባነሰ የራስ መተማመን ወደ ቢዝነስ ሲገቡ ወደ ሴልስ ሲገቡ ውጤታማ አይሆኑም። ኦኬ ሌላው ብዙ ነገሮች ማየት እንችላለን በዚህ በስብዕና ዙሪያ። ኦኬ ዓላማም ሲያስቀምጡ በጣም ትንሽ ነገር ነው የሚያስቀምጡት። የተዛባ አቲቲዩድ ካለ you don't set a big goal። ትልቅ ዓላማ ታስቀምጡ። የምታስቀምጡት ዓላማ ምን አይነት ዓላማ ነው? ትንሽ ዓላማ፣ ትንሽ እቅድ። የምትከፍቱት የምታስቡት ቢዝነስ በጣም ትንሽ ይሆናል። ኦኬ ሰዎች የሚከፍቱት ቢዝነስ የሚሸጡት ሽያጭ ውጤት የሐሳባቸው ልክ ነው። ለምን? እነሱ እኔ በዚህ ሌቭል ብቻ ነው መሸጥ የምችለው መክፈት የምችለው እቺን ቢዝነስ ብቻ ነው እንጂ የሚሉት ኢንተርናሽናል የሆነ በግሎባል ማርኬት ውስጥ ገብቶ ስኬታማ መሆን የሚችል ቢዝነስ መፍጠር እንደሚችሉ አያስቡም from the beginning። that's the problem of wrong attitude። ስለዚህ ዋናው ሊኖር የሚያስፈልገው ምንድነው ማለት ነው? the right attitude ስብዕና the lion attitude ይለዋል ዶክተር ማይልስ ሞንሮ። በዚህ አጋጣሚ ልንገራችሁ lion በአኒማል ኪንግደም ውስጥ ኪንግ ያደረገው the leader ያደረገው it's not because lion is the largest animal. Are you with me guys? It's not because lion is the fastest animal. It's not because lion is the biggest, the heaviest or the dangerous animal. Lion king of all animal kingdom የሆነበት ምክንያት ምንድነው ካላችሁ is because of the attitude of lion. I think ታውቃላችሁ ያስባለው የላየን attitude ምንድነው ካላችሁ lion የፈለገውን ነገር ማግኘት እንደሚችል የሚያስብ አኒማል ነው። ኦኬ የትኛውንም የወደደውን ነገር ማግኘት እንደሚችል ያስባል። የሞተ ነገር የወደቀ ነገር ትራፊ አይበላም። ሁሉ ጊዜ lion goes for the best። ቢተሻለውን
ቆንጆውን አሪፉን ነው እንጂ የደከመውን አይደለም የሚፈልገው። ላይን ሁል ጊዜ ከሱ በላይ በክብደት ያላቸው ትላልቅ እንደ ዝሆን አይነት እንስሳቶችን ሲያይ ላንች ነው የሚለው። ከኔ ጋር ናችሁ? ምንድነው የሚለው? ላንች ምሳ ናቸው ነው የሚለው። ኦኬ የትኛውም ግዙፍ እንስሳ ቢመጣበት እሱ የሚያስበው ምንድነው? እሱ ከነዛ የተሻለ እንደሆነ ነው። ኦኬ ይሄ ስብዕናው ነው፣ አቲቲዩድ ነው ላይንን ኪንግ ያደረገው። ስለዚህ በቢዝነስ ዓለም ውስጥም ኪንግ መሆን የምንችለው ሊደር መሆን የምንችለው በምናችን ነው ካላችሁኝ በስኪላችን አይደለም። ላየን ኦልሬዲ ፕሩቭ አድርጎልናል። ስኪል የለውም ወይም ደግሞ ክሌቨር አኒማል አይደለም፣ ፋስተስት ላርጀስት ቢገስት አይደለም። ነገር ግን አቲቲዩድ አለው። ሁሌ ወደ ተራራው ላይ ወጥቶ አኒማሎችን ሲመለከት which one shall I eat ነው የሚለው፣ የቱን ልብላ ነው የሚለው። ኦኬ ማን ይበላኛል አይደለም፣ ማን ሊበላኝ መጣ አይደለም። ምንድነው የሚለው? የቱን ልብላ። lunch, I need lunch, which one shall I eat today? So the lion attitude ያለው ሴልስ ፐርሰን ሁል ጊዜ ከቢሮ ሲወጣ የት ካምፓኒ ሄጄ ክሎዝ ላድርግ? which business should I join? which company should I open? የትኛውን ቢዝነስ ልፍጠር ነው የሚለው። because ሁሉም ዓለም ላይ ያሉ ቢዝነሶች በሙሉ ከሱ በታች እንደሆኑ ነው የሚያስበው። ራይት የትኛውን ቢዝነስ ማድረግ እንደሚችል ያስባል። ስለዚህ ነምበር 1 በጣም አስፈላጊው ነገር በቢዝነስ በሴልስ ውስጥ ምንድነው ማለት ነው? attitude, the right attitude። ይህን ይመስላል የዛሬው። ቴንክ ዩ። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ